ሰላም እንደምን አላችሁ ተማሪዎች? እንኳን ወደ KTube ኤሌክትሮኒክ የመማሪያ ክላስ በሰላም መጣችሁ። ዛሬ የምንማረው ከቋንቋ መሰረታዊ ሁነቶች ውስጥ አንዱ የሆነውን ሪዲንግን እናያለን፣ ወይንም ማንበብ እና ፓሴጆችን ካነበብን በኋላ ያሉ ሐሳቦችን እንዴት መረዳት እንዳለብን፣ በመካከለ የተገለጹትን ቃላቶች እንዴት ትርጉማቸው ማየት እንዳለብን ለማየት እንሞክራለን። ትምርቱን የማቀርብላችሁ መምህር ወንድዬ ከበደ እባላለሁ። ወደ ዛሬው የትምርት ፕሮግራማችን እንገባለን። ወደ ትምርት ፕሮግራሜ ከመግባቴ በፊት ወይንም ወደዚህ ፓሴጆችን ወደ ማንበባችን ከመግባታችን በፊት የተለያዩ ነገሮችን መመልከት እንችላለን። የዛሬው ርዕሳችን ወይንም የጽሑፉ ርዕስ Close in Ethiopia ይላል። በኢትዮጵያ ውስጥ በብዙ ባህሎች፣ በተለያዩ ብሔረሰቦች፣ በተለያዩ ማህበረሰቦች ውስጥ እየተለበሱ ያሉ የልብስ አይነቶችን የሚሰሩባቸውን መንገዶች ለመመልከት እንሞክራለን። በዚህ ጽሑፍ ውስጥ ልብስን በተመለከተ ስናነሳ ቀድማችሁ ማሰብ የሚኖርባችሁ ወይንም ጽሑፉን ከመመልከታችን ወይም ከማንበባችን በፊት በውስጣችሁ እያሰባችኋቸው እንድትቆዩ የምፈልጋቸው ሐሳቦች፣ ልብስን ስናስብ ከምን አይነት ማቴሪያሎች ወይንም ከምን አይነት ግብአቶች መሰራት እንደሚችል፣ ከዚህ በተጨማሪም ሰዎች ምን አይነት አለባበሶች እንዳሏቸው፣ በኖርማል ጊዜ ወይንም በአዘቦት ቀን የሚለብሷቸውን ልብሶች እና በበዓል ቀናት ወይም ፌስቲቫሎች አካባቢ የሚለብሷቸውን የልብሶች አይነትም እያሰባችኋቸው ከምን እንደሚሰሩ፣ ከልብሶቹ በተጨማሪ የተለያየ ማህበረሰብ አካባቢ ስንሄድ በተጨማሪ የሚጠቀሟቸውንም ጌጣጌጦች እንድታስቧቸው ጠይቃለሁ። ምናልባት ሁሉንም መመልከት ባንችል እንኳ በተወሰኑት ማህበረሰቦች አካባቢ የራሳቸው የሆነ ልዩ የሆነ የአለባበስ ስታይሎች አሏቸው። ልብሶቻቸውን የሚያዘጋጁባቸው የተለያዩ ግብአቶች አሏቸው። ራሳቸውን ለማስዋብ ወይንም ለማስጌጥ የሚጠቀሟቸውም ጌጣጌጦች ይኖራሉ። ስለዚህ ከነዚህ ሐሳቦች ውስጥ በተወሰነ ጨመቅ የተደረገ ጽሑፍ በዛሬው የትምህርት ክፍለ ጊዜያችን የምናየው ይሆናል። ስለዚህ ይህን ስላችሁ ዛሬ የምንማረው ይሄ የሪዲንግ ፕሮግራማችን ቋንቋን በምናማርበት ጊዜ በቋንቋ ውስጥ ወይም በላንጉጅ ውስጥ ከምናገኛቸው ስኪሎች አንዱ ይሆናል ማለት ነው። ስለዚህ ጽሑፎችን አንብበን ምን ያክል እንደምንረዳና በውስጣቸው ያለውን ይዘት በምን መልኩ እንደተረዳ ነው መጨረሻ ላይም ለማየት እንሞክራለን። ስለዚህ ወደ ጽሑፉ እንግባ። Clothes in Ethiopia ይላል። Ethiopians wear different types of clothes. They wear different traditional styles of depending on the ocean one comes from. For instance, the traditional clothes of the people from the highland areas is a white cotton cloth. The men wear long trousers, tight-fitting shirt, and a loose wrap known as shema. ይህንን አንቀጽ ብንመለከተው ኢትዮጵያኖች የተለያየ የአለባበስ ስታይሎች እና የተለያዩ የልብስ አይነቶች እንዳላቸው የሚገልጽ ሲሆን እነዚህ አለባበሶቻቸው የተለያዩ አለባበሶቻቸው እያንዳንዱ ግለሰብ ከመጣበት ሰፊው ማህበረሰብ ውስጥ በባህል ሲወርድ ሲወራረድ የተገኘ እንደሆነም ለመመልከት ያስችለናል። በእነዚህ ባህላዊ ልብሶች ውስጥ ስንመለከት በተለይ በደጋማ አካባቢው ኦር በኢትዮጵያ ውስጥ ደጋ ብለን በምንጠራቸው አካባቢዎች ላይ የሚገኘው ማህበረሰብ የሚለብሰው የልብስ አይነት ነጭና ከኮተን የተሰሩ ልብሶች ሆነው እናገኛቸዋለን። The men wear long trousers. ወንዶቹ የሚለብሱት ረዘም ያሉ ሱሪዎችና tight fitting የሆኑ በራሳቸው ሳይዝ ፊት ሊያደርጉ የሚችሉ ሸሚዞችን እንዲሁ ይለብሳሉ። ከዛ በተጨማሪ በደጋማ አካባቢዎች የሚኖሩ ማህበረሰባችን ክፍሎች ከዚሁ ከነጭ ኮተን የሚሰራ ሸማ የምንለውን ያለባበስ ወይም የልብስ አይነት እንደሚጠቀሙ ይገልጻል። በሁለተኛው ምዕራፍ ወር በሁለተኛው ፓራግራፋችን ስንመለከት ደግሞ Women in Harare region wear very colorful dress.
The men wear short trousers and colored wraps. The women find dress of red, purple and black women in Somali and also Afar region wear brightly colored cotton wraps. ምንዳም ያሳየን በሐረሪ ክልል አካባቢ የሚገኙ ሴቶች የሚለብሷቸው የልብስ አይነቶች በጣም ቀለም የበዛባቸው colorful የሆኑ በጣም የሚያምሩ ቀሚሶች እንደሆኑ የሚያሳይ ሲሆን እነዚህን ወንዶች በዛ አካባቢ ላይ የሚኖሩት ወንዶች ደግሞ አጭር የሆኑ ሱሪዎችን ወይም ቁምጣዎችን color የበዛባቸው ከላይ የሸሚዞችን ራፖችን የሚጠቀሙ ሲሆን ሴቶቹ ደግሞ በተለያዩ የአፋርና የሶማሊያ አካባቢዎች ለምሳሌ በሶማሊያ አካባቢ የምናያቸው ሴቶች የሚለብሷቸው ልብሶች ቀይ ቀለም የበዛባቸው purple የበዛባቸው ጠቆር ያለ ቀለም የበዛባቸው ሆነው የምናገኝ ሲሆን በአፋር አካባቢ የምናያቸው አለባበሶች ደግሞ የተወሰነ ቀለማቸው bright የሆኑ ደመቅ ያሉ ፈካ ያሉ ቀለሞችና ከኮተን የተሰሩ ሆነው እንመለከታቸዋለን። በሌላኛው አካባቢ ያለውን ስንመለከት ደግሞ women's in Oromia wear head decorated leather garments and horsemen in Oromia wear also lion's and baboon skull head dress. They also carry hippo hide whips, spikes and shields. This is usually at a big celebration. በኦሮሚያ አካባቢ ያለውን አለባበስ ስንመለከት ደግሞ ሴቶች በጣም ከላይ ኦር አንገታቸው አካባቢ ሄድ ዲኮሬትድ የሆኑ ከሌዘር የተሰሩ ከቆዳ የተሰሩ ልብሶችን የሚያዘወትሩ ሲሆን በኦሮሚያ አካባቢ የምናያቸው ፈረሰኛ ብለን የምንጠራቸው ፈረስ የሚጋልቡ ወንዶችን ስንመለከት ደግሞ ከአንበሳ ቆዳ የሚሰሩ ልብሶችን ከባቡን ወይም ዝንጀሮ ብለን የምንጠራው ከሱ ጭንቅላት የሚሰራ ጸጉር ወይም ጎፈር ያለው የጭንቅላት ልባሶችን ወይም ኮፍያዎችን ይጠቀማሉ። ከዛ ባለፈ ከሂፖ ወይም ከጉማሬ ግንባር ላይ የሚሰራ ወይም ከሱ ቆዳ ላይ የሚሰራ ጋሻ ብለን የምንጠራውን ጋ ይይዛሉ። ስለዚህ በዚህ መልኩ በተለያዩ ሴሌብሬሽኖቻቸው በትልልቅ በዓላቶቻቸው ይህን አይነት አለባበሶችን አዘውትሮ የምንመለከታቸው ይሆናል ማለት ነው። So many Ethiopians also enjoy wearing silver and gold jewelry, near hairstyles and wear tailored dress. For instance, women in Ethiopia wear braids known as shurupa. These braids are also long and they drop up to the shoulders. The dressing may reflect which regions one comes from. And depending on the weather and the occasion, some people also wear light and others also warm clothes. ስለዚህ በዚህ ቦታ ላይ ስንመለከት በርካታ ኢትዮጵያውያኖችን ስንመለከት ከተለያዩ የብርና የወርቅ የተሰሩ ጌጣጌጦችን በብዛት የሚጠቀሙ ይሆናል። ከዛም ባለፈ የፀጉር አሰራር ስታይሎችም ይኖራቸዋል። በብዙዎቹ የኢትዮጵያ አካባቢዎች የሚጠቀሙት የፀጉር አሰራር ለምሳሌ ሹርባ ተብሎ ይቀርባው አለ። እነዚህ ሹርባ ብለን የምንጠራው የልብስ የፀጉር አሰራር ብዙ ጊዜ ያገቡ ሴቶች የሚያደርጉ ሲሆን ረጅም አሰራር ኦር ስፌትና በከርዝመቱም የተነሳ በትካሻቸው ላይ ጣል የሚል የፀጉር ዘለላዎች ይኖሩታል ማለት ነው። እነዚህን ስንመለከት የልብሶቻቸውን ወይንም የልብስ ያለባበስ ስርዓታቸውንና የፀጉር ስታይላቸውን ስንመለከት አንዱ ሰው ከየት አካባቢ እንደመጣ የሚያመለክትም ሆኖ እናገኛለን። ከዚህ በተጨማሪ ምናልባት ኢትዮጵያ ውስጥ የተለያዩ ደጋ ቆላ የምንላቸው ስነ ምህዳር እንዳሉ ይታወቃል። ስለዚህ ከመጡበት አካባቢ ከመጡበት ያየር ሁኔታ መሰረት በማድረግ ሰዎች የሚለብሱት ልብስ አንዳንዴ ቀለል ያለና ለሙቀት የሚሆን ሆኖ የምናገኘው ሲሆን በሌላ መልኩ ደግሞ ከቀዝቃዛ አካባቢዎች የሚመጡት ማህበረሰቦች የሚለብሷቸው የልብስ አይነቶች ሙቀትን መስጠት የሚችሉ ሆነው እናገኛቸዋለን። ስለዚህ ኢትዮጵያ ውስጥ ያለውን የልብስ አይነት በጠቅላላ ስንመለከተው በዚህ ጽሑፍ ውስጥ እንደቀረበው በአንድ ሰማራይዝ ለማድረግ ብንሞክር እንኳን ለምሳሌ ኢትዮጵያ ውስጥ በብዙዎቹ አካባቢዎች በብዛት ልናየው የምንችለው አለባበስ ሸማ
ብዙዎቹ አካባቢዎች ላይ ልናየው እንደምንችል የተገለጸ አለባበስ ነው። ከዛ ባለፈ ሐረሪ በመነላው ክልል አካባቢ ላይ ያሉ ሰዎች የሚለብሷቸው የልብስ አይነቶች በጣም ቀለም የበዛባቸው ከለርፉል የሆኑ ቀሚሶችን ሴቶች የሚለብሱ ሲሆን ወንዶች ደግሞ አጠር ያሉ ቁምጣዎችንና ከለር የበዛባቸው ልብሶችን ከላይ የሚለብሱ እንደሆነ ተመልክቷል። ከዛ ባለፈ በሶማሌ ክልል አካባቢ ያለውን የሴቶች አለባበስ እንመለከተው ደግሞ ቀሚሶቻቸው ትንሽ ቀለሞቹ ደመቅ ያሉ ለምሳሌ ቀይ፣ ፐርፕል እና ጠቁር ቀለሞችን በብዛት የሚያዘወትሩ ሲሆን በአፋር አካባቢ ያለውን እንመለከት ደግሞ ቀለማቸው ብራይት ሆኖ ትንሽ ከለራቸው ደመቅ ያሉ ሆነው ከኮተን የተሰሩ ሆነው እናያቸዋለን። ከዛ ባለፈ በኦሮሚያ አካባቢ ያለውን አለባበስ እንመለከት በብዛት የቆዳ ልብሶችን የማዘውተር ሁኔታዎች ይኖራሉ። በተጨማሪም ኦሮሚያ አካባቢ ላይ ፈረስ ጋላቢዎች ወይንም ፈረሰኛ ብለን የምንጠራቸው ወንዶች የሚለብሷቸው አለባበስ ኢትዮጵያ ውስጥ ካሉት አለባበሶችም ለየት ብለው የምናያቸው ይሆናል። እነዚህ አለባበሶች የአንበሳ ጎፈር ወይንም ከአንበሳ ቆዳ የሚሰሩ ልብሶችን ሊለብሱ ይችላሉ። ከዝንጀሮ ጭንቅላት የሚሰራ ጎፈር በጭንቅላታቸው ላይ ሊያጠልቁ ይችላሉ። ከጉማሬ ቆዳ የሚሰራ ጋሻና ሌሎችም የጦር መሳሪያዎችን የሚይዙ ይሆናል። ይሄ ብዙ ጊዜ በበዓላት አካባቢዎች ላይ በትልልቅ ሴሌብሬሽኖች ላይ የሚያደርጓቸው ያለባበስ አይነቶች ነው እናገኛቸዋለን ማለት ነው። ከዚህ በተጨማሪ ብዙዎች ኢትዮጵያኖች ላይ የምንመለከተው ደግሞ ከልብሳቸው በተጨማሪ ራሳቸውን ለማስዋብ ራሳቸውን ለማስጌጥ የሚጠቀሙባቸው ጌጣጌጦች ይኖራሉ። እነዚህ ጌጣጌጦች በአብዛኛው ከብርና ከወርቅ የተሰሩ ሆኖ የምንመለከታቸው ሲሆን ከዚህ በተጨማሪ ሄር ስታይሎች የተለያዩ የፀጉር ስታይሎች አሏቸው። ሌሎችም የተለያዩ ስፌት ያላቸው ቀሚሶቻቸውን ልብሶቻቸውን የሚለብሱ በርካታ ኢትዮጵያኖች እንዳሉ ያመለክተናል። ከዚህ በተጨማሪ ሄር ስታይላቸውን ስናይ ወይንም የፀጉር ስታይሉን ስናይ በሰፊው የኢትዮጵያ ሕዝብ በብዙዎቹ ሴቶች ላይ ልናየው የምንችለው ሹርባ የምንለው የፀጉር አሰራር ያለ ሲሆን የሹርባ ረዘም ያለ የፀጉር አሰራር ሲሆን ብዙ የፀጉር ዘለላዎቹ ተጎንጉነው በትከሻቸው ላይ አረፍ ብለው የሚታዩ እንደሆኑ በጽሑፉ ለመግለጽ ተሞክሯል። ከዛ ባለፈ እነዚህ የፀጉር ስታይሎቻችን የምንለብሳቸው የልብስ አይነቶች ያለባበስ ስታይሎቻችን በበርካታ ኢትዮጵያ አካባቢ ያለው ሰፊ ልዩነቶች ስላሉ አንድ ሰው የመጣበትን አካባቢ በተወሰነ መጠን ሊያመላክት እንደሚችል በጽሑፉ እንዲሁ ተመልክቷል። ከዛ በተለየ ሁኔታ በቆላማ አካባቢዎች ወይም ሙቀት ባለባቸው አካባቢዎች ላይ የሚለበሱት የልብስ አይነቶች ምናልባትም ሳሳ ያሉና ሙቀት የማያመጡ እንደሆኑ ሲታይ በደጋማ አካባቢዎች የምናያቸው ወይንም በቀዝቃዛ አካባቢዎች የምናያቸው የልብስ አይነቶች ደግሞ ሙቀትን መስጠት የሚችሉ የልብስ አይነቶች ሆነው እንመለከታቸዋለን ማለት ነው። ስለዚህ የኢትዮጵያ ውስጥ ያለውን የልብስ ኦር ያለባበስ ሁኔታ በዚህ መልኩ መመልከት እንችላለን። ይህንን ቃል እነዚህ እንግዲህ ጽሑፉን በዚህ መልኩ ካየ ነው ከጽሑፉ የሚወጡ የተወሰኑ ጥያቄዎችን እስኪ ለማየት እንሞክር። ለምሳሌ በጽሑፍ ውስጥ ሸማ የሚል የልብስ አይነት ተጠቅመናል። ይህን ሸማ ማለት ምን ማለት ነው? ተማሪዎች በኢትዮጵያን አለባበስ ውስጥ ብዙውን በርካታ ሰዎች የሚለብሱት ከነጭ ኮተን ወይም ከጥጥ የተሰራ ሰፋ ያለ ልብስ ወይም መጠቅለል የሚችል ልብስ እናገኛለን። ይህ ልብስ ብዙ ጊዜ ሸማ ብለን የምንጠራው ይሆናል። ለምሳሌ ጋቢ፣ ነጠላ ወይንም ኩታ ብለን የምንጠራቸው የልብስ አይነቶች ከዚሁ ከነጭ ጥጥ የሚሰሩና በዚህ ሸማ ውስጥ ሊካተቱ የሚችሉ እንደሆኑ መመልከት ይቻላል። ከዚህ በተጨማሪ ምናልባት which people wear leather clothes ኢትዮጵያ ውስጥ በዚህ ጽሑፍ ውስጥ ከተቀመጡት አንፃር የትኞቹ አካባቢ ላይ የሚኖሩ ሰዎች ናቸው የሌዘር ልብሶች ወይንም የቆዳ ልብሶችን እንደሚለብሱ የተገለጸው?
ጽሑፉን በደንብ ከሰማችሁ በደንብ ካዳመጣችሁት የሌዘር ወይንም የቆዳ ልብሶችን ይለብሳሉ ብለን ያቀረብናቸውን ያየናቸው አካባቢዎች ኦሮሚያ አካባቢ ያለው እንደሆነ በጽሑፉ ላይ ተመልክቷል። ከነዚህ ከጽሑፍ ከልብሶቻችን ወር ኢትዮጵያ ውስጥ ካሉት የልብስ አይነቶችና ያለባበስ ስታይሎች ወይንም ያለባበስ ዘዴዎች ወጣ ባለ መልኩ ስንጠቀም በዚህ ጽሑፍ ውስጥ ሰዎች ሌላ ተጨማሪ የሚለብሱት ወይንም የሚጨምሩት ነገር እንዳለ ለማየት ተሞክሯል። ስለዚህ ከልብስ ወጣ ያለና ሰዎች ኢትዮጵያ ውስጥ የሚለብሷቸው ራሳቸውን ለማስዋብ የሚጠቀሟቸው ምን ሊሆኑ ይችላሉ? ምናልባት በጽሑፍ ውስጥ ስንመለከት በርካታ ኢትዮጵያውያኖች ከልብስ በተጨማሪ ራሳቸውን ለማስዋብ የተለያዩ ጆውለሪዎችን ወይንም ጌጣጌጦችን እንደሚጠቀሙ ተገልጿል። እነዚህ ጌጣጌጦች ደግሞ ከብርና ከወርቅ የተሰሩ ሆነው እንመለከታቸዋለን ማለት ነው። ከዚህ በተጨማሪ ምናልባት ከብርና ከወርቅ የተሰሩ ጌጣጌጦች እንዳሉ ተመልክተናል። ከዛ ባለፈ ኦሮሚያ አካባቢ ላይ ብንሄድ ፈረሰኛ ብለን እንመንጠራቸው ፈረስ የሚጋልቡ ወንዶች የተለያዩ አለባበሶችን ይጠቀማሉ። ከልብሳቸው በተጨማሪ ካንበሳ ቆዳ የተሰራ ሊሆን ይችላል፣ ከዝንጀሮ ቆዳ የተሰራ ጎፈር ሊሆን ይችላል፣ በጭንቅላቶቻቸው ላይ እሱን ያጠልቃሉ። ከዛ በተጨማሪ ጋሻ ብለን የምንጠራውን ከጉማሬ ቆዳ የተሰራ መመከቻ ጋሻ ይይዛሉ። ከዛም በተጨማሪ በጦርነት ውስጥ የሚጠቀሙባቸውን ጦሮች፣ ሌሎች መሳሪያዎችንም እንዲሁ ሊይዙ ይችላሉ። ስለዚህ ከልብስ በተጨማሪ የተለያዩ ለውበትና ለአለባበሳቸውን የሚያጎላ ወይንም የጦረኝነቱን የሚያጎሉ ነገሮች ፈረሰኛነታቸውን የሚያጎሉ ተጨማሪ ልብሶችንም እንደሚጠቀሙ በጽሑፍ ውስጥ ለመመልከት ሞክረናል። ስለዚህ ሌላኛው ጥያቄያችን what shows the region that one comes from? ከተለያዩ አካባቢዎች ከተለያዩ ክልሎች አንድ ግለሰብ መምጣቱን የሚያሳዩት የትኞቹ ናቸው? በጽሑፍ ውስጥ ምን ሊያሳየን ይችላል? አንድ ሰው ከሶማሌ፣ ከሐረሬ፣ ከአፋር፣ ከኦሮሚያ ወይንም ከተለያየ አካባቢ መምጣቱን በምን ልንለይ እንችላለን? የመጀመሪያው ነገር ጽሑፍ ውስጥ በተቀመጠው መሰረት ይሄ ሰው ከየት እንደመጣ ለመለየት አንዱና ዋናው የምንጠቀምበት አለባበሶቹን ነው። ለምሳሌ በሐረሪ ክልል አካባቢ የሚገኙ ሴቶች የሚለብሷቸው ልብሶች በጣም ከለር የበዛባቸው፣ ከለሮቻቸው ደመቅ ያሉ፣ በጣም ከለርፉል የሆኑ ቀሚሶችን ሴቶች የሚለብሱ ሲሆን ወንዶች ደግሞ አጠር ያሉ ቁምጣዎችን ከለርድ የሆኑ ራፖችን እንደሚጠቀሙ ለማየት ሞክረናል። ስለዚህ በሶማሌም፣ በአፋርም፣ በኦሮሚያም፣ በሌሎችም አካባቢዎች የሚመጡ ማህበረሰብ በሚለብሷቸው ልብሶችና ባላቸው የፀጉር ስታይል ከየት አካባቢ እንደመጡ መለየት ያስችለናል ማለት ነው። What do you think Ethiopians feel about their clothing and why? ኢትዮጵያኖች ባለባበሳቸው ወይንም በልብሶቻቸውና ባለባበስ ስታይላቸው ምን የሚሰማቸው ይመስላችኋል? ለምንስ? ብዙዎቹን አካባቢዎች ኢትዮጵያ ውስጥ ያሉ አካባቢዎችን ስንመለከት በርካታ የሆነ ዩኒክ የሆነ ልዩ የሆነ በጣም የሚያምር የሚስብ ባህላዊ አለባበሶች፣ ባህላዊ የፀጉር ስታይሎች ያሏቸው ህዝቦች ናቸው። ስለዚህ ምን ይሰማቸዋል ብለን ካሰብ በባህላቸው የሚለብሷቸው ልብሶች ለነሱ ክብሮቻቸው ናቸው። ስለዚህ ኩራት፣ ክብር ይሰማቸዋል። ባህላቸውን በመጠበቅ የባህላዊ አለባበሶቻቸውን በማጉላት በአሁኑም ዘመናዊ አለባበስ ውስጥም በማስገባት ኢትዮጵያኖች በስካሁን ባሏቸው ባህላዊ አለባበሶቻቸው፣ በባህላዊ ልብሶቻቸው፣ በባህላዊ የፀጉር ስታይሎቻቸው ከፍ ያለ ኩራትና ክብር እንደሚሰማቸው መገመት አያዳግትም። ስለዚህ ኢትዮጵያ ውስጥ በምንመለከተው በርካታ ባህላዊ አለባበሶች፣ ባህላዊ ልብሶች፣ ባህላዊ የፀጉር ስታይሎች በርካታ ኢትዮጵያኖች ወይንም ሁሉም ኢትዮጵያኖች የተሻለ ክብርና ኩራት እንደሚሰማቸው መገመት ይቻላል ማለት ነው። ከዚህ በተጨማሪ እንዲህ አይነት ፓሴጆችን ወይንም ጽሑፎችን በመናነብበት ጊዜ
ከጽሁፎቹ የተለያዩ ቃላቶችን በማውጣት ትርጉም እየሰጠንም በትክክል ማስቀመጥ ሊኖርብን ይችላል። ለምሳሌ የተወሰኑ ቃላቶችን ከዚህ ጽሁፍ ውስጥ ማውጣት ብንሞክር ለምሳሌ ያክል ትራዲሽናል ነው። ትራዲሽናል ስንል ምን ማለታችን ነው? ብዙ ጊዜ ይህን ትራዲሽናል ብለን የምንጠቀምባቸው ነገሮች ስንመለከት ትራዲሽናል ማለት ብዙ ጊዜ በባህላችን ለረጅም ጊዜ ማህበረሰቡ ሲጠቀማቸው የነበሩና በባህል ውስጥ ረጅም ጊዜን ሎንግ ታይም ያሳለፉ የአለባበስ አይነቶች፣ የጸጉር ስታይሎች ከሆኑ እነዚህን ትራዲሽናል ብለን ማስቀመጥ እንችላለን ማለት ነው። ኢንጆይ የሚለውን ብናስብ ኢንጆይ በምን ሊታሰብ ይችላል? ወይም እዚህ ፓሴጅ የመጨረሻ አንቀጽ ውስጥ Many Ethiopians also enjoy wearing silver and gold jewelry የሚል ሴንተንስ እናገኛለን። በዚህ አረፍተ ነገር ውስጥ enjoy ስንል ምንን ሊገልጽልን ይችላል? enjoy ሊገልጽልን የሚችለው በነገሮቹ በሁኔታዎቹ ደስተኛ መሆንን፣ በጣም እጅግ ደስተኛ መሆንን የሚገልጽ ቃል ነው። ስለዚህ ይህንን በፓሴጅ ውስጥ ያሉ የተለያዩ ቃላቶችን በትርጉም ደረጃ በደንብ እያየን መሄድ እንዳለብንም በዚህ ጽሑፍ ውስጥ መመልከት እንችላለን። ከዛ በተጨማሪ ሌላ ቃል እስኪ እንጨምር። ሴሌብሬሽን የሚለውን ከምን ጋር መታየት ይችላል? ወይስ ምን ማለት ሊሆን ይችላል? ሴሌብሬሽን በሶስተኛው አንቀጽ ውስጥ የመጨረሻው አረፍተ ነገር ላይ This is usually at big celebrations የሚል ሴንተንስ ተቀምጧል። ስለዚህ ሴሌብሬሽን ብለን ስናስብ ሶሻል ጋዘሪንግን የሚገልጽ ነው። ማህበረሰቡ በተለያዩ በዓላት፣ በተለያዩ ክብረ በዓላት ውስጥ ተሰብስቦ የሚያሳያቸው የተለያዩ እንቅስቃሴዎች፣ አክሽኖች፣ አክቲቪቲዎች በሙሉ በጠቅላላው ሴሌብሬሽን ብለን ልናስበው እንችላለን። እና እነዚህን ሴሌብሬሽኖች ሰዎች በጋራ ወይም ማህበረሰቡ በጋራ ተሰብስቦ በደስታም ይሁን በተለያዩ ጊዜያቶች የሚያደርጋቸው የተለያዩ አክቲቪቲዎችን ሴሌብሬሽን ብለን ማስቀመጥ እንችላለን። ከዛ በተጨማሪ ሌላ ቃል እዚህ ጋር መፈለግ ምናልባት ትርጉሙን ቢያስፈልገን where የሚል በተደጋጋሚ የተጠቀምነው ቃል አለ። ዌር የሚለው ልብሶች ይኖሩናል። እነዚህን ልብሶች መልበስ ወይም አለባበስ የሚሉትን ነገሮች በዚህ ቃል ተክተን ማየት እንችላለን። ሶ ልብሶች በተገቢ ሁኔታ ሱተብል በሆነና በግልጽ በተቀመጠ ዓላማ ውስጥ ስንለብሳቸው ነው ፓርቲኩላር የሆነ ታይፕ ኦር ፐርፐስ ሲኖራቸው ይሄ አለባበሳችን ወይ ልብሶችን የምንለብስበት ሂደቱን ዌር ብለን ልናስበው ወይንም መልበስ አለባበስ ብለን ልንገልጸው እንችላለን። ስለዚህ በዚህ መልኩ በእያንዳንዱ ፓሴጅ ውስጥ ወይንም በእያንዳንዱ ጽሑፍ ውስጥ የተቀመጡትን ቃላቶች በትክክል ትርጉማቸው መረዳት ያስፈልገናል ማለት ነው። በእያንዳንዱ ጽሑፍ ውስጥ ደግሞ በጣም በርካታ የሆኑ ሀሳቦች ሊነሱ ይችላሉ። እነሱን የምንረዳባቸው መንገዶች እየተለማመድ ራሳችንን እነዚህ ጽሑፎችን ወይንም የተዘጋጁ ጽሑፎችን በማንበብ ከቋንቋ ስኪሎች አንዱ የሆነውን ማንበበው ሪዲንግን ማዳበር ይኖርብናል ማለት ነው። ይህን አንብበን የመረዳት ነገሮቻችን ስናዳብር በጽሑፍ ውስጥ ያለውን ሙሉ ሀሳቡን በበቂ ሁኔታ እንዲገባን ማድረግ እንችላለን። ይህን በማድረግ ልምምዶቻችን እናደርግ፣ የተሻለም ጽሑፎችን እያነበብ የማንበብና አንብቦ የመረዳት አቅማችንን መጨመር ይኖርብናል ማለት ነው። እንግዲህ ተማሪዎች ለዛሬ ያዘጋጀሁላችሁ የትምህርት ክፍለ ጊዜ እዚህ ጋር ይጠናቀቃል። ይህንን ክፍለ ጊዜ በተለያዩ በኤኬቲዩብ የሚቀመጥ ሲሆን ኤኬቲዩብን አይታችሁ ላይክ አርጋችሁ ሼር አርጋችሁ ለጓደኞቻችሁም ለሌሎችም እንዲደርስ እንድትጋብዙ እየጠየቅኩ የዛሬውን ክፍለ ጊዜ በዚህ እጨርሳለሁ። በቀጣዩ ፕሮግራም እስክንገናኝ በሰላም ቆዩ።